ሚዲያ እባላለሁ የመጣሁት ከዚሁ ከአዋሳ ነው የሆነልኝ ነገር በዚሁ አመት ነው መጨረሻ ላይ ሰኔ ሐምሌ መግቢያ ላይ ይመስለኛል ጋስታውስ ገባሁኝ ጋስታውስ ገብቼ የገባሁት ጋስታውስ በራሴ ጉዳይ ነው በቃ ከጌታ ጋር ተወራርጄ ጌታ የኔን ጉዳይ ብዬ ነው በቃ የኔ ያልኩ ነው እና መፈልጋቸውን ጥያቄዎች ወደ 20 ምናምን ጽፌ ነበር ቦርሳዬስ ከትቻለሁ ከዛ አፖስትል ልክ ገና እንዳየኝ ሁለት ሰዎች ሶስት ሰዎች ከቤት ሰዎች ይጣራ ከዛ ታደሰ ታደሰ አለኝ ታደሰ አጎቴ ነው የት ነው ያለው አለኝ አውስትራሊያ ነው ያለው አልኩት ከዛ መልካም ሆኖለታ ምክንያቱም ከሄደ ጀምሮ ሚገርማችሁ ኦፕራሲዮን እንደተሰራ ነው እና የእግር ሲሰራ ብረት ሲያረጉለት ይሄኛው ደግሞ እዛ ሀገር ውጪ ሄዳችሁ ስራ ዝም ብላችሁ አትቀጠሩ መጀመሪያ ቼክ ተደርጋችሁ ነው ቼክ ሲደረግ ለካ እዚ ሁለቱ ምግሩ ላይ ውሃ ቋጥሯል ተብሎ ግዴታ ኦፕራሲዮን መሰራት አለበት ብረት ተደረገ ከሁለት አመት በኋላ ይሄኛው ብረት ተደረገ በቃ ከሄደ ጀምሮ እንደተበለተ በእውነት ነው ምላችሁ በእግዚአብሔር ፊት ጌታ ሆይ አንድም ቅር ያልኩት እኔ ነኝ ለወርክሾፕ በሄደበት በቃ ታዲያ አትምጣ ከዚህ በኋላ ጡረታ ልትወጣ አይደለ አዎ በቃ እዛ ይሻላል ምክንያቱም እኔ ኬንያ ነበርኩና አውስትራሊያ በጣም አቀዋለሁ የሚሰጡት ለዜጋ በጣም እንትን ነው ጥገኝነትም የሚሰጡት በቃ እንዳትመጣ አልኩት ጌታ ሆይ እንዲብዬ አጎቴ በዛው በቃ ሬታው ሊቀር ነው እያልኩ ነበር ከዛ ታደሰ መልካም ሆነለታ ከዛ ልክ እግሩን ጨርሶ ደግሞ አሁንም ቼክ አፕ ሲል የአንጀት ካንሰር አሉት ሚገርም ነው የአንጀት ካንሰር ሲሉት በቃ ኦፕራሲዮን ሆነ ማንንም የለውም በሰው ሀገር ነው ብዙ ጓደኞቹ አብረው በስደት ያሉ አሉ ከዛ ልክ በቃ የአንጀቱን እየሰሩ ነው እጃቸው ላይ አንጀቱ የፈነዳው ሚገርማችሁ ፈረንጆች ናቸው ተረባርበው ነው እጃቸው ላይ ታዲያ ይሄን ምነግራችሁ የሰምቼ መሰላችሁ መልካም ሆኖለታል ያለው ጌታ አፖስትል የተናገረው ጌታ መጣኛን ሊጎበኘን ክብር ለእግዚአብሔር ይሁን ጌታን አንድ ሰው ያክብርላት እስቲ ይህ እግዚአብሔር በእውነት አክብሩት ሃሌሉያ ደግማችሁ ጌታን አክብሩላት አያችሁ እኛን ጌታ ይዘንና የቤት ሰዎቻችንን ቋጠሮ ይፈታል እኔ ምለው የኔ ነገር ነበር ይያልኳለሁት እንዴ አፖስትል ምን ነክቶታል የኔን አይም እንዴ ነው ምለው ሁሌም ማለት ነው ለከስ በእኛ መገኘት የዘር ማንዘራችን ከርስ ነው የሚፈርሰው ሃሌሉያ ኢየሱስ ያድናል ጌታ ብርክ ያርግህ አፖስትልዬ በእውነት እነሱ ግን በጌታ አይደሉም ይመጣሉ አቃለሁ ነገር ግን አጎቴ በቃ የናትም ምትክ ያባትም ምትክ ሆኖ ያሳደገን ነው መጥቶ ቤተሰቡን ጎብኝቶ ከሁለት ወር በፊት ወደ አገሩት ቤተሰቡን ይዞ ነው የመጣው ተመልሶ ሄዷል ደስ ያለው ጌታን ያክብርላት እስቲ ወይ የአንጀት ካንሰር ማለት ቀላል አይደለም ታቃላችሁ ሁላችሁ ከዚህ በሽታ የተነሳ ይሰቃያል አልሽኝ ሁሌ ይጨነቃል ሁሌ ያለቅሳል የእግዚአብሔር ሰው ጋር ገብተሽ ስሙን ጠርቶ ተፈወሳለሽ እሱ ከጸለየልሽ በኋላ ተፈወሰ ሰላም ሆነ በቃ ሰላም ሆነው ለጌታ እስቲ ደስ ያለው አንድ ሰው ክብር ያመጣል እሷ ያለችው እንደዚህ ነው ጋስታውስ ገባውኝ ጋስታውስ ገባ የእግዚአብሔር ሰው በእግዚአብሔር መንፈስ ሆኖ ታደሰ ማን ነው አለኝ አጎቴ ነው አልኩት የት ነው ያለው አለኝ አውስትራሊያ አልኩት ከዛ ጸለየለት ፈውስ ሆኖለታል ከዚህ በኋላ በህይወቱ ላይ ጥያቄ አይሆንም አለኝ ከሄደበት ጊዜ ጀምሮ ለብዙ አመታት ኦፕራሲዮን ይሰራል እግሩ ላይ ብረት ይገባል በብዙ ጭንቀት ይኖር ነበር ያንን ደግሞ ተፈውሶ ብለን ሳንጨርስ ከባድ የሆነ የአንጀት ካንሰር ያዘው የእግዚአብሔር ሰው ግን በቃሉ እንዲህ ብሎ ተናገረ ከዛሬ ቀን ጀምሮ ከታደሰ ላይ በሽታ ተሰበረ አለ እንደ ተናገረው ተፈውሶ ኢትዮጵያ መጥቶ ጠይቆን ሄደ ያለች ነው ለጌታ ደስ ያለው ክብር ያመጣል እስቲ ኢየሱስ ጌታ ነው ጡረታ አዛውጣ እዛው ይሻላል ያልሹ ከበሽታ የተነሳ ነው እኔ እዚ ቢመጣም አሁን ጡረታ ከወጣ በኋላ ያለው ነገር በቃ አላስደሰተኝ ቆይ እዛ ይሁን ብለሻል እሱ ግን ተፈውሶ ኢትዮጵያ መጣ መጥቶ ጠየቃችሁ መጥቶ አሁን ሰላም ነው አሁን ጌታ እንደግማችሁ አክብሩላት እስቲ እሺ ምናልባት ብዙ ሰዎች እዚህ ጋር በካንሰር የሚሰቃዩ በዚህ ሚዲያ ደግሞ አንቺን የሚያዩ ብዙ ሰዎች አሉ ካንሰር ማለት ብዙ ሰዎችን በዚህ ሰዓት ከኤችአይቪ በላይ ከብዙ በሽታ በላይ ትውልድን ያሰቃያ ያለ በሽታ ነው ብዙዎች በዚህ በሽታ አቅም አጥተዋል ጉልበት አጥተዋል ገንዘባቸውን ጨርሰዋል ወጣቱን ሳይቀር ህፃናቱን ሳይቀር አባት ሳይቀር ሁሉም የበታች የሆነ ያለበት በሽታ ነው
የእግዚአብሔር ሰው ጋር መጣሽ ተጸለየልሽ ተፈወሽ እዚህ ላሉ ሰዎች የምትዩ ነገር ሁለተኛ በሚዲያ ላሉ ሰዎች ምን ማለት ትፈልጋለሽ ኢየሱስ ጌታ ነው ወገኖቼ እንዳንሳሳት ከቆማችሁበት ጉልብ እንዳትሉ አፋችሁ መጥፎ ነገር አይናገር እንዳትተባበሩ ምክንያቱም እናንተ በዛ ጉዳይ ላይ ከተባበራችሁ እግዚአብሔር ከእናንተ ጋር የለም በእግዚአብሔር ሰዎች ላይ የምትነሱዋ እኔ አይቻለሁ እነቴን ነው ምላችሁ የማያምን ቤተሰብ ነው ያለኝ እኔ ብቻ ነኝ በጌታ ነገር ግን ጌታ በኔ ማመን የተነሳ በትንሿ ምናምንቴ መጣሁ ወደ ጌታ ነገር ግን የቤተሰቦቼ ቋጠሮ የፈታ ያለ ኢየሱስ ነው ሃሌሉያ ተሰማለህ ገንዘብ ያላስመለጣቸው ኃይላቸው አቅማቸው ያላስመለጣቸው ነገር ነው ዛሬ ጌታ ቤት እየተሰራ ያለው አፍህን አትዘባበቱ አትናገሩ እግዚአብሔር ያድናል ህይወት ይሆናል ያስቀጥላል ስለዚህ ወገኖቼ በሚዲያ ምትከታተሉኝ ኢየሱስ ጌታ ነው እናገራለሁኝ በዚህ በገስታውስ እኔ ተጠቅሜ ነው ምናገረው ቤተሰቦቼ ተርፈው ነው አጎቴ ተርፏል በቃ ከህይወት ድኗል ክብር ለእግዚአብሔር ይሁን አፖስትል እግዚአብሔር ይባርክ ለኛ የሆነው የደረሰው እግዚአብሔር ለኛ ነው ያስነሳው በእውነት ካንሰር ማለት በጣም አስቀያሚ በሽታ ነው ከያዘክ ሌብሉ እየጨመረ በየሰከንድ ነው የሚጨምረው ሌብሉ አትቆጣጠሩትም ነገር ግን የኛ ኢየሱስ ጣልቃ ገብቶ ህይወት የሚዘራ ህይወትን የሚሰጥ የሚፈውስ እዚህ ቤት አለ ጌታና ክብሩላት እስቲ ክብር ለእግዚአብሔር ሁሉ ሌላው ደግሞ ወንድሜን ጠራው ኪዳነ ማርያም አለኝ ወንድሜን የት ነው ያለው አለኝ አዲስ አበባ ነው እኔ የምድረ በዳ ልጅ ነኝ ጌታን ማቀው ዛሬ አይደለም በምድረ በዳ እናትና አባቴ ሲሞቱ ህፃን ነበር ህፃናት ጥለውልኝ ነው የሞቱት ሚገርማችሁ ነገር ግን ያ ጌታ እኔ አመንኩት ጌታ ለካ የታመነ ነው ለነሱ ቦታ አዘጋጅቶ እኔ ገና ሚገርማችሁ ክፍሌን በነግራችሁ ድሜን በነግራችሁ ያሳዝናል አራስ ልጅ ነው እናቴ ጥላልኝ የሞተችው ነገር ግን ከዛ በፊት ጌታን አቀው ነበር ለካስ በምድረ በዳ ያወከው ጌታ አይጥልህም ረመጡ ማይጠፋም ሃሌሉያ ለካስ እነሱ ሲሄዱ አራሷን ያስኩኝ ሚገርማችሁ አራሷን ያስኩኝ የአራስ 4 አመት 8 አመት 14 አመት ናቸው በቃ እንዲ በደረጃ ነው የተወለደው እኔ እንግዲህ ከ14 አመቱ በ2 አመት ነው የምበልጠው ኢማጂን በዛ ጊዜ ቤተሰብ ማስተዳደር ማለት ይቻላል ነገር ግን ለካስ በምድረ በዳ ያገኘኝ ወዳጄ አባቴ አሻገረን ሃሌሉያ እነዛ አሁን መጣራላችሁ ልጆች ኪዳነ ማርያም ማለት ድርጅት ይወሰዳቸው ወሰደልኝ 3 ልጅ ከአራሷ ጀምሮ ኤስዩኤስ የሚባል አዲስ አበባ ጌታ አዘጋጀና ወሰደልኝ ለካስ እግዚአብሔር ያዘጋጃል ሃሌሉያ አየ ነገር ሲበላሽ ተበላሸ ብለህ አትዘን ጌታ ያዘጋጃል ሃሌሉያ ያቺ አራስ ምላት ልጅ ዛሬ አሜሪካ ተብዬ በቀደም ተገልግያ አሜሪካ ነው ያለችው ከብል ጌታና ክብሩላት እስቲ ሁላችሁ ኢየሱስ ጌታ ነው ምላችሁ የእግዚአብሔር ነገር ባወራ አያልቅ በጣም በቃ እኔ እውነቴን ነው የደረሰ ፍሬ ያሳየኝ ነው ጌታ በወንድሞቼም አሁን እዛ አዲስ አበባ ያለው ተምሮ ሁለት ነገር አያለው አለ ኪዳነ ማርያምን ሁለት ነገር አያለው አለ አፖስትል አሜን አልኩኝ ማስተርሱን ሰው ነው የሚያስተምረው ከአሜሪካ ብር የላኩለት አክስቴናት ምትልክለት ታስተምረው ነበር ልክ እሱን ጨረሰ ሚገርማችሁ የሆነ በዲግሪው ማለት ነው የሆነ ስራ አገኘና ኪያ እኔ ነው ደሞ የሚያማክሩት ልግባ ግባ አልኩት ዳቦ መግጃ የሰው ፊት አታዩ ብሯ እኮ ትንሽ ናት ዝምበል እዛ ገብተህ ማኩረፊያ ይሆንሃል አልኩት እዛ ስራ ኩዊንስ ሱፐርማርኬት ነው ኢማጂን አካውንታንት ነው የተማረው እዛ ኩዊንስ ሱፐርማርኬት ይሁን አልኩት የሰው ፊት አታይም ዳቦ ቆርሰ ትበላበታለህ አልኩት እዛ ገብቶ አሁን ሁለት ነገር ያለው አፖስትል ማስተርሱን
በዚሁ በክረምት ላይ በዛው በተናገረው ሰዓት ጨረሰ አሁን ደሞ ሚገርማቹ ከኩዊን ሱፐርማርኬት ለቆ 35000 ብር ሌላ ቦታ ለጌታ ክብር ሲደስ ያለው ሰው ዘ ለጌታ ክብር ያለው ጭምጨባ ለታ አንተን ደረዳህኝ አንተን አነሳህኝ ክብር እንደሆንክኝ አባት እንደሆንክኝ ሁሉ ይስማ ይወቀልኝ ሁሉ ይስማ ያመስግንልኝ ምድረ በዳውን አቋርጫለሁ እጄን ይዘኸኝ ኢየሱስ ባይወት ኖሬያለሁ አነደፈኝ እባቡ ግንጦሌ አቤት አባዬ በአንተ ተረብከ ስንቶሌ አቤት አባዬ እጆቻችሁን ከፍ አድርጉና ለጌታ ምድረ በዳውን አቋርጫለሁ እጄን ይዘኸኝ ኢየሱስ ባይወት ኖሬያለሁ አነደፈኝ እባቡ ግንጦሌ ደስ ያለው ለጌታ ለልታ ጭብጨባ ይሰጣልስት ኢየሱስ ጌታ ነው ለዚህ ቤተሰብ እግዚአብሔር መልካም ነገር አድርጓል አዋሳዎች አይቀለልባችሁ ደግማችሁ ጌታን አክብሩት አሁን አጎትሽ ታደሰ ከአንጀት ካንሰር ተፈወሰ እግሩ ላይ ብረት የገባ ለብዙ አመት ከመሰቃየው በሽታ ተፈወሰ ወንድምሽ ከመይመጠነው ስራ ወጥቶ የእግዚአብሔር ሰው እንደተናገረው በማስተርስ ተመረቀ 30 ምናምን ሺህ ብር ደሞዝ ተከፋይ ሆኗል አንድ ጊዜ እልል ብለሽ ተቀመጫ ለጌታ ደስ ያለው